ሰላም ጋይስ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሰናል። የዛሬ ቪዲዮ የሚሆነው ጌም ስንጫወት እስታክ ያያረገ ቀጥ ያለ ላግ ያያረገ ካስቸገረን ወይም ደግሞ አላጫውት ካለን ቀጣይ የምነግራችሁ ሶሉሽኖችን በመተግበር ማስተካከል ትችላላችሁ ማለት ነው። ስለዚህ ቀጣይ የምነግራችሁን የተወሰኑ ስቴፖችን አፕላይ በማድረግ ማስተካከል ትችላላችሁ። ሙሉ ቪዲዮውን አብራችሁን ቆዩ፣ ስኪፕ አታርጉ። በተለይ ወደ መጨረሻ አካባቢ የምናያቸው ሴቲንጎችን ብቻ በመቀያየር ጌሙ ላይ አሪፍ ለውጥ ታያላችሁ ማለት ነው። ስለዚህ አብራችሁን ቆዩ። ከዛ በፊት ግን ለዚህ ቻናል አዳዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። እንዲሁም የደወል ምልክቱን ኦን ላይ አድርጉት። እኔ ሁሉ ጊዜ የምለቃቸው ቪዲዮዎች ቶሎ ይደርሷችኋል ማለት ነው። ስለዚህ ሰብስክራይብ ማድረግ አትርሱ። ኦኬ ጋይስ ወደ ዛሬ ቪዲዮ ስንገባ የመጀመሪያው ነገር የሚሆነው ስልካችን ላይ ጭነናቸው ብቻ የማንጠቀምባቸው አፕሊኬሽኖች አሉ። ለምሳሌ ብዙ አፕሊኬሽኖች ይኖራሉ ስልካችሁ ላይ ጭናችሁ የማትጠቀሙበት ኦር ብዙ ጊዜ የማትጠቀሙበት አፕሊኬሽን፣ እነሱን አንኢንስታል ማድረግ አለባችሁ ማለት ነው። ስለዚህ ስልካችሁ ላይ ጭናችሁት የማትጠቀሙበት አፕሊኬሽን ካለ አንኢንስታል ታደርጉታላችሁ። የመጀመሪያው ኦፕሽን አንኢንስታል ለማድረግ አፕሊኬሽኑ ጫነ ብለን እንይዘዋለን። ከዛ አንኢንስታል የሚል አማራጭ አለ። እዚህ ጋር አንኢንስታል የሚለውን ትነኩታላችሁ ማለት ነው። ሁለተኛው ደግሞ አፕሊኬሽኑን ጫን ትሉትና አፕሊኬሽን ዲቴይል የሚል አለ። አፕሊኬሽን ዲቴይል ላይ ገብታችሁ እዚህ ጋር አንኢንስታል ታደርጋላችሁ ማለት ነው። አንኢንስታል ትሉታላችሁ፣ ዜን ኦኬ ትሉታላችሁ። ከስልካችሁ ላይ ሪሙቭ ያደርገዋል ማለት ነው ይሄን አፕሊኬሽን። ስለዚህ በዚህ መልክ በሁለት ኦፕሽን አንኢንስታል ማድረግ ትችላላችሁ ማለት ነው። ከስልካችሁ ላይ የማትፈልጉትን አፕሊኬሽን ማጥፋት ነው ማለት ነው የመጀመሪያው ስቴፕ። ሁለተኛው ስቴፕ ደግሞ አውቶማቲክሊ አፕዴት የሚያደርጉ ነገሮችን ዲሴብል ማድረግ አለብን ማለት ነው። ጌም ኦፍላይን ሆነ ኦንላይን ስንጫወት በራሱ አፕዴት የሚያደርግ ነገር ማጥፋት አለብን ማለት ነው። የመጀመሪያው የምናጠፋው ነገር ፕሌይ ስቶር ላይ ገብተን ነው። ስለዚህ ፕሌይ ስቶር እንገባለን። ፕሌይ ስቶር ከከፈትን በኋላ ከላይ ሶስት ሰረዟን እንነካታለን። ከዛ ሴቲንግስ የምትላለች ሴቲንግ እንገባለን። እንደምታዩት እዚህ ጋር አውቶ አፕዴት አፕስ የሚላለ እሱን እንነካዋለን ማለት ነው። አውቶ አፕዴት አፕስ ላይ ዋይፋይ በሚያገኝ ጊዜ ስልካችን ከዋይፋይ ጋር ኮኔክት በሚያደርግ ጊዜ አፕሊኬሽኖችን አውቶማቲክሊ አፕዴት ያደርጋል ማለት ነው። ስለዚህ ይሄን ማጥፋት አለብን። ዜን ዱ ኖት አውቶ አፕዴት አፕስ እንለዋለን። ከዛ ደን እንላለን። እንዲሁም ሁለተኛው ደግሞ አውቶ ፕሌይ ቪዲዮስ የሚለው አለ። አውቶማቲክሊ ከዋይፋይ ጋር ስንገናኝ ቪዲዮዎችን ፕሌይ ያደርግብናል። ስለዚህ ዱ ኖት አውቶ ፕሌይ ቪዲዮስ የሚለው ላይ አድርገን ደን እንላለን ማለት ነው። የመጀመሪያው የምንቀይረው ነገር ይሄ ነው ማለት ነው። ሌላው ደግሞ ዲሴብል የምናደርገው ነገር አውቶማቲካሊ ባክአፕ ኤንድ ሪስቶር ነው። ስለዚህ እሱን ዲሴብል ለማድረግ ሴቲንግ ላይ እንሄዳለን። ከዛ ወርታችን እንወርድና አካውንትስ የሚላል አካውንትስ እንከፍታለን። ዜን ወርታችን እናደርጋለን። እዚህ ጋር አውቶማቲካሊ ሳይን ዳታ የሚላል፣ ስለዚህ እሱን ዲሴብል ማድረግ አለብን ማለት ነው። ዜን ኦኬ እንለዋለን። ዲሴብል ያደርግልናል ማለት ነው። ወደ ቀጣዩ ስቴፕ ስንገባ ግሪኒፋይ የሚባል አፕሊኬሽን አለ። ይሄ አፕሊኬሽን ባክግራውንድ ላይ ረን እያደረጉ ያሉ አፕሊኬሽኖችን ፎርስ ስቶፕ እያደረገ ያጠፋልናል ማለት ነው። ስለዚህ ይሄን አፕሊኬሽን የምታገኙት ፕሌይ ስቶር ላይ ነው። ፕሌይ ስቶርን ከፍታለን። ዜን ፕሌይ ስቶር ከከፈትን በኋላ ሰርቹ ቦታ ላይ ግሪኒፋይ ብለን ሰርች እናደርጋለን ማለት ነው። ዜን የዚህ አይነት ሪዛልት ይመጣላችኋል። ከሚመጣላችሁ ሪዛልት ውስጥ ከላይ ያለው የመጀመሪያው ነው ማለት ነው። እሱን ኢንስታል ታደርጉታላችሁ ማለት ነው። እኔ ኦሬዲ ኢንስታል ስላደረኩት ኦር ደግሞ ዳውንሎድ ስላደረኩት ዳውንሎድ ማድረግ አይጠበቅብኝም። ስለዚህ እሱን ዳውንሎድ ታደርጋላችሁ ማለት ነው። እዚህ እንደምታዩት አፕሊኬሽኑ እዚህ ጋር ያለ ግሪኒፋይ እንከፍተዋለን ማለት ነው። ዜን አፕሊኬሽኑን ለመጀመሪያ ጊዜ ስከፍቱት የዚህ አይነት ፊውቸር አለው። ዜን ከስር ኔክስት የሚል አለ። ኔክስት የሚለውን እንነካለን። ዜን ወደዚህ ያመጣናል። ወርኪንግ ሙድ የሚል ያመጣል። እዚህ ጋር ሶስት አማራጮች አሉ። ማይ ዲቫይስ ኢዝ ኖት ሩትድ የሚል አለ። ማይ ዲቫይስ ኢዝ ሩትድ የሚል አለ። ሶስተኛው ደግሞ አይ አም ኖት ሹር የሚል አለ ማለት ነው። ስለዚህ ስልካችሁ ሩት ካልሆነ ይሄኛውን አማራጭ ትመርጡለታላችሁ። ሩት ከሆነ ደግሞ ይሄኛውን አማራጭ ትመርጡለታላችሁ ማለት ነው። ይሄ ስልክ ሩት አልሆነም። ስለዚህ ማይ ዲቫይስ ኢዝ ኖት ሩት የሚለውን መርጬ ኔክስት ላለው ማለት ነው። ከዛ አሁን ፊኒሽ የሚለውን ኦፕሽን እመርጥለታለሁ። ዜን ወደዚህ ያመጣናል። ወደዚህ ከመጣን በኋላ እዚህ ጋር ከላይ 3 ነጥብ አለች፣ እሷን እንነካታለን። ከዛ ሴቲንግ የሚል አማራጭ አለ። ሴቲንግ አማራጭ ውስጥ ከገባን በኋላ እዚህ ጋር ሁለተኛ ላይ ስማርት ሃይበርኔሽን የሚል አለ። እሱን እንከፍተዋለን ማለት ነው። ዜን ወደዚህ ያመጣናል። እዚህ ጋር ያለችዋን ኢኔብል እናረጋታለን ማለት ነው። ዜን ኖቲፊኬሽን አክሰስ ኢኔብል እንድናረግ ይጠይቀናል። እናበራለታለን።
ዜን አለው እንለዋለን ማለት ነው። ከዛ ባክ እንላለን። ዜን ኢኔብል አርግተናል ማለት ነው። ባክ ብለን እንመለሳለን ማለት ነው። ዜን እዚህ ጋር ከላይ የመደመር ምልክት አለች፣ እሷን እንነካታለን። ዜን እዚህ ጋር የምትፈልጉትን አፕሊኬሽን ትመርጡለታላችሁ። ባክግራውንድ ላይ እየሰራ ያለ አፕሊኬሽን እሱን ትመርጡለታላችሁ ማለት ነው። የምትፈልጉትን አፕሊኬሽን ትመርጡለታላችሁ። ከመረጣችሁለት በኋላ ከስር የራይት ምልክት አለች፣ እሷን ትነኳታላችሁ። ዜን እዚህ ጋር ዜድ የሚል እንትን አለ ከስር ማለት ነው። እሱን ትነኩታላችሁ ማለት ነው። ዜን እንደዚህ ያመጣናል። ከዛ ኮንቲኒው የሚል አለ፣ ኮንቲኒው የሚለውን እንነካለን ማለት ነው። ዜን ወደዚህ ያመጣናል። ግሪኒፋይ የሚል አለ እዚህ ጋር፣ እሱን ኢኔብል ማድረግ ያለብን ነገር አለ። ስለዚህ ግሪኒፋይ የሚለውን እንነካዋለን። ዜን ዩዝ ሰርቪስ የሚለውን ኢኔብል እናደርግለታለን። ከዛ ኦኬ እንለዋለን ማለት ነው። ባክ ብለን እንመለሳለን። ዜን ዜድ የምትለዋን እንነካታለን። እንደምታዩት ፎርስ ስቶፕ አርግቷል ማለት ነው። ስለዚህ በጣም በቀላሉ በዚህ መልክ ትጠቀሙታላችሁ ማለት ነው። ይህን አፕሊኬሽን ማንኛውንም ባክግራውንድ የሚሰሩ ያሉ አፕሊኬሽኖችን ያጠፋል ማለት ነው። እናንተ የምትፈልጉትን አፕሊኬሽን ከፈለጋችሁ እዚህ ጋር ከላይ ፕላስ ምልክቷን ትነካላችሁ። ከዛ ሾው ሞር አፕ የሚል አለ። ዜን ስልካችሁ ላይ ያሉትን አፕሊኬሽኖች ያመጣል። ጌም በምትጫወቱ ጊዜ ባክግራውንድ እንዳይሰሩ የምትፈልጉትን አፕሊኬሽኖች እየመረጣችሁ ራይት ትላላችሁ። ዜን እዚህ ጋር ትመጡና ዜድ የሚለውን ትነካላችሁ ማለት ነው። በዚህን ጊዜ እነዚህን የመረጣችሁትን አፕሊኬሽኖች ፎርስ ስቶፕ እያደረገ ባክግራውንድ ላይ እንዳይሰሩ ያደርጋል። አፕሊኬሽኖችን በምንከፍት ጊዜ ካች የሚባሉ እንትኖች አሉ። ስለዚህ ካች ፋይሎችን ያስቀምጣል ማለት ነው። እነሱን ካች ፋይሎች ግዴታ ቡስት ማድረግ አለብን ማለት ነው። ወር ደግሞ ክሊን ማድረግ አለብን። እሱን ክሊን ለማድረግ ሁለት ኦፕሽኖች አሉ። የመጀመሪያው ኦፕሽን አሁን የመጡ ስልኮች የራሳቸው ቦስት ክሊነር አላቸው ማለት ነው፣ ፎን ማስተር የሚባል። ያው ይሄ የሌላችሁ ደግሞ ቀጣዩ ማሳያችሁ ይሆናል በሁለተኛው ኦፕሽን ላይ። የመጀመሪያው ኦፕሽን እንከፍተዋለን ማለት ነው ፎን ማስተርን። ከዛ ጃንክ ፋይል እሱን እንከፍተዋለን ማለት ነው። ስለዚህ ሰርች እያደረገ ነው ማለት ነው ፋይሎችን። ስለዚህ ሰርች እስከሚያደርግ እንጠብቃለን ማለት ነው። እንደምታዩት ጃንኪ ፋይሎች ወር ደግሞ ካች ፋይሎችን አግኝታችኋል። ስለዚህ ክሊን እናደርጋለን ማለት ነው። ክሊን የሚለውን ከስር እንነካዋለን። ዜን ክሊን ትረሽ ያደርጋል ማለት ነው። ስለዚህ እንደምታዩት ክሊን እያደረገ ነው። ዜን ባክ ብለን እንመለሳለን። በዚህ መልክ ከጨረስን በኋላ ከዚህ ውስጥ እንወጣለን። ኦኬ ጋይስ፣ ይሄኛው አንደኛው ኦፕሽን ነው። ሁለተኛው ኦፕሽን ደግሞ ፕሌይ ስቶርን ከፍታለን። ዜን ፕሌይ ስቶር ከከፈትን በኋላ ሰርቿን በመንካት ኩል ክሊነር ብለን ሰርች እናደርጋለን ማለት ነው። ይሄኛው አፕሊኬሽን ፎን ማስተር ላይ ያላቸው ስልኮች ነው። ፎን ማስተር ያላቸው ስልኮችም ይሄኛው በጣም አሪፍ አፕሊኬሽን ነው። በዚህኛው የምትጠቀሙ ትችላላችሁ ማለት ነው። ስለዚህ በሁለቱም መጠቀም ትችላላችሁ። ሁለቱም ያላችሁ ካላችሁ ማለትም ፎን ማስተርም ካላችሁ ይሄም ካላችሁ አሪፍ ነው። ነገር ግን ፎን ማስተር ከሌላችሁ በዚህ ብትጠቀሙ አሪፍ ነው። ዜን ይሄንን ኢንስታል ታደርጋላችሁ ኦር ደግሞ ዳውንሎድ ታደርጋላችሁ። እኔ ዳውንሎድ ስላደረኩት ዳውንሎድ ማድረግ አይጠበቅብኝም። እዚህ እከፍተዋለሁ ማለት ነው አፕሊኬሽኑን። ከዛ እንደምታዩት ያመጣል። ስለዚህ ጃንክ ክሊነር የሚል አለ። ጃንክ ክሊነር የሚለውን እንነካዋለን። እንደምታዩት ካች እያደረገ ነው ማለት ነው። ሰርች አርግቶ ጨርሷል ማለት ነው። ስለዚህ ክሊን የሚለውን ከስር እንነካዋለን፣ ክሊን እንለዋለን ማለት ነው። ሁለተኛው ደግሞ ፎን ቦስተር ነው። ስለዚህ ፎን ቦስተር የሚለውን እንከፍተዋለን። ስካን እያደረገ ነው ማለት ነው። ስካን አርግቶ እስከሚጨርስ ትንሽ እንጠብቀዋለን። እንደምታዩት ሪፍሬሽ እያደረገ ነው፣ ጨርሷል ማለት ነው። ሪፍሬሽ አርግቷል እያለ ነው ማለት ነው። እንደምታዩት ራም ሃዝቢን ሪፍሬሽድ እያለ ነው። ስለዚህ ባክ እንላለን። ሌላኛው ደግሞ ባትሪ ሴቨር ነው። ባትሪ ሴቨር ላይ እንደዛው ስካን ያደርግና ያመጣል ማለት ነው። ታምጥቷል ማለት ነው። እናንተ የምትፈልጉትን አፕሊኬሽን እየመረጣችሁ ማድረግ ትችላላችሁ ማለት ነው። ስለምሳሌ በእነኚህ ላድርጋችሁ። ይሄንን ስቶፕ ስንለው ፎርስ ስቶፕ ነው ማለት ነው የሚያደርግልን። ስለዚህ ፎርስ ስቶፕ እስከሚያደርግ እንጠብቀዋለን ማለት ነው። ሁሉንም አፕሊኬሽኖች ፎርስ ስቶፕ አድርግቶ እስከሚጨርስ ተጠብቁታላችሁ። ከዚህ ባትወጡ አሪፍ ነው። ሁሉንም አፕሊኬሽኖች ፎርስ ስቶፕ አድርግቶ ይጨርስ፣ ጠብቁት። እንደምታዩት ጨርሷል ማለት ነው። ፎርስ ስቶፕ አድርግቶ ጨርሶልናል። ስለዚህ ባክ ብለን ከዚህ አፕሊኬሽን እንወጣለን ማለት ነው። ይሄኛው አሪፍ ኦፕሽን ነው ማለት ነው። ጋይስ ወደ ቀጣዩ ስቴፕ ስንሄድ ሴቲንግ ላይ እንገባለን። ዜን ወደ ታች እናደርግና ሲስተም የሚላል ሲስተም የሚለው ውስጥ እንገባለን። ከዛ እዚህ ጋር አባውት ፎን የሚላል ከየስልኩ ሊለያይ ይችላል። አባውት ፎን ኦር ደግሞ
አባውት ዲቫይስ የሚል ሊኖር ይችላል። ስለዚህ እኔ የምገባበት እያነበባችሁ ግቡ። ዜን አባውት ፎን የሚለውን እንከፍተዋለን። ከዛ እዚህ ጋር እንደምታዩት ቢውልድ ነምበር የሚል አለ። እሱን በተከታታይ 7 ጊዜ እንነካዋለን ማለት ነው። ዜን ወደዚህ ያመጣናል። ስልካችሁን በፓስወርድ ከዘጋጁት ፓስወርድ ታስገቡለታችሁ፣ በፓተርን ካስገባችሁ ደግሞ የስልካችሁ ፓተርን ታስገባላችሁ ማለት ነው። እኔ እዚህ ጋር በፓስወርድ ስላስገባው እሱን አስገባለታለሁ ማለት ነው። ዜን ዩ አር ናው ኤ ዲቨሎፐር የሚል ሜሴጅ ከስር ይጽፋል ማለት ነው። ዜን ባክ ብለን ስንመለስ እዚህ ጋር እንደምታዩት ዲቨሎፐር ኦፕሽን የሚል መጥቷል ማለት ነው። እሱን እንከፍተዋለን። ዜን ወርታች እንሄዳለን ማለት ነው። ወርታች ድራግ ካረግን በኋላ እንደምታዩት ፎርስ ፎር ኤክስ ኤምኤስኤኤ የሚል አለ። እሱን ኢኔብል እናደርጋለን ማለት ነው። ስለዚህ ይሄኛው ነው ማለት ነው ቀጣዩ ኦፕሽን የሚሆነው። ይሄኛው በጣም አሪፍ ነው። ነገር ግን የስልካችሁን ቻርጅ ትንሽ ሊጠቀሙ ይችላል፣ ድንጋያችሁን ሊበላባችሁ ይችላል። ጌም በማትጠቀሙ ጊዜ፣ ጌም በማትጫወቱ ጊዜ ይሄን ገብታችሁ ዲሴብል ማድረግ አለባችሁ ማለት ነው። ጋይስ የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት ላይክ አድርጉት፣ እንዲሁም ይጠቅማል ብላችሁ ካሰባችሁ ሼር ማድረግ አትርሱ። ኔክስት ቪዲዮ እንዲሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ቻው፣ ይመቻችሁ።